አሰላሙ አለይኩም ወራህመቱላ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሴራና ዩቲዩብ ተከታታዮች በሙሉ ሰላም ናችሁ? እኔ ጋር አልሐምዱሊላ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ከዛ በፊት ግን ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም እንደ ሁልጊዜው አፕሎድ ሳደርግ ቪዲዮዎቼን እንዲደርሳችሁ የደወል ምልክቱ በመጫን ቤተሰብ ይሆኑኝ። እንዲሁም ለነበራችሁ ለምሰጡኝ ሀሳብ አስተያየት፣ ለምታጠነክሩኝ እጅግ ከልቤ ነው በጣም አመሰግነው። አላህ ያክብርልኝ። በያላችሁበት ሁሉ ሰላማችሁ ብዝት ብትርፍርፍ ይበልልኝ። ከዛ በፊት እንደተለመደው በተለያየ ቪዲዮ መጣለሁ። ዛሬ ግን ልክ እንደ ሁልጊዜው በቤተሰቦቼን ያስደስተኝ ነገር እናንተን ያስደስታልና ላካፍላችሁ ብዬ መጥቻለሁ። እንዲሁም ደግሞ ትማሩበታላችሁ ብዬ ተስፋ አደርጋለሁ። በይበልጥ ግን እኔ ላስገነዝባችሁ የፈለግኩት ደስ ብሎኝ ለእኔ ስላስደሰተኝ እናንተም ደስታ እንድትካፈሉኝ ነው ዛሬ ብቅ ያልኩት ማለት ነው። ለከተ አንድ ነገር ይዤላችሁ መጥቻለሁ። እሱም ደስታዬ ነው። ሌላው ደግሞ ባለቤቴ በእናንተ ስም ላመሰግነው እወዳለሁ። ሁለት ነገር ነው ይዤ የመጣሁት፣ ሶስት ነገር ባልሳሳት። አንደኛው ደስታዬ እናንተ ጋር ደስ ስላለኝ በጣም ደስታዬ ላካፍላችሁ ቤተሰቦቼ ናችሁና ከእናንተ ምንም ነገር መደበቅ አልፈልግም። ደስ ብሎኝ እኔን ያስደስተ ነገር ወይም እናንተ እንድትደሰቱ ስለምፈልግ ነው። በሁለተኛ ደረጃ በእናንተ በቤተሰቦቼ ስም ባሌን ላመሰግን፣ ውድ ባሌ የሰጠኝን ሰርፕራይዝ ወይም ስጦታ። እንደሚታወቀው እሱ ካሜራ ፊት አይቀርብም። ካሜራ ደቀኝ አይደለም ሰርፕራይዝ ያደረገኝ፣ ምክንያቱም ስለማይፈልግ። ግን ስጦታ ምንም ይሁን ምንም አይናቅም። ነገር ግን ደስ ብሎኝ እኔ ከካሜራ ጀርባ ቢያስደስተኝም ከካሜራ ጀርባ ባመሰግነውም ይበልጥ ደግሞ ደስ ብሎኝ እናንተ ላይ እንዳመሰግነው ስለምፈልግ ውድና የተከበረው የልጅ አባት ወይም ባለቤቴ ነው። ይህም ደግሞ ያየዋል ብዬ ተስፋ አደርጋለሁ። እሱም ሰርፕራይዙን ወደ በኋላ አሳያችኋለሁ። ከዛ በፊት ግን ሶስት ነገር ማለት እፈልጋለሁ። ያ ነገር ዋናም የመጣሁበት ሜንስም እሱ ነው፣ ማለት የመጣሁበትም ዋናው ጉዳይ እሱ ነው። እሱ ምንድን ነው? በመጀመሪያ በሱ በእናንተ ስም እሱን ማመስገን እፈልጋለሁ። ሁለተኛው ደግሞ አበሻ ወንዶች ሰርፕራይዝ አያውቁም ወይም ስጦታ አያውቁም፣ ሁሌ ጎጂዎች ናቸው ብለን ጀነራላይዝ አድርገን የምናወራው ነገር አለ። ይሄ ማለት ምንድን ነው? ሁሉንም ወንድ በአንድ አይን ማየት አበሻ የተባለ አጣጥለን ሌሎች ወንዶች ወይም የሌላ ሀገር ዜጎች ጥሩ እንደሆኑ ለሚስታቸው ክብር እንዳላቸው፣ አበሻው ግን ምንም አይነት ሚና እንደማይጫው ሁሌ እንደሚጎዳ ሴት ልጅ እንደሚጎዳ ነው አስበን የምናየው። እኔ በግሌ ይሄ ነገር እቃወመዋለሁ። ምንድን ነው የምቃወመው ብትሉ አንድ ሰው ፍቅር፣ መተማመን፣ መተሳሰብ ነው እንጂ አበሻ ስለሆነ ወይም ፈረንጅ ስለሆነ ወይም የሌላ ሀገር ዜጋ ስለሆነ አይደለም። የሰው ልጅ የሚያስተሳስረው በእኔ በግሌ ማለት ነው፣ እኔ እንደማስበው የሚያስተሳስረው ዋናው ፍቅር ነው። ፍቅርና ፍቅር ነው፣ ሌላ አይደለም። መተማመን፣ መተሳሰብ፣ መተዛዘን ነው የሁለቱ ሰዎች። ከፍቅር የሚመነጨው መተማመን አለ፣ ፍቅር ሲባል ደግሞ መተዛዘን አለ፣ መተሳሰብ አለ ብዬ አስባለሁ። እና ወንዶች በአጠቃላይ አንድ አድርገን የምናይ አንድ ባጠፋው ሌሎችን የምንፈርጅ ሰዎች አለን። እና ለእናንተ መልስ እንዲሆናችሁ ነው። ምክንያቱም የአበሻ ወንዶች ምንም አይነት ሰርፕራይዝ እንደማያውቅ ሁሌም እንደሚጎዳ ነው ብዙ ጊዜ ሚዲያውም ላይ ሲገለጽ ስለሰማው ነው። ይሄም ደግሞ መልስ ይሆናል ብዬ ስለማስብ እባካችሁ ሴት እህቶች አንድን ሰው በአንድን ሰው ሁሉንም ወንዶች ባንፈርጅ ጥሩ ነው። መልካሞች አሉ፣ እንዲሁም ደግሞ ሴት እህቶቻችን የሚያጎሳቁሉ የሚጎዱ አሉ ማለት ነው፣ የሚጎዱ አሉ። እና እነሱን መገሰጥ ወይም እነሱን ጥፋታቸው ከመንገር አልፈን ግን ጀነራላይዝ አድርገን ሁሉም ወንድ አንድ ነው ብለን የምንፈርጀው ነገር ጥሩ አይደለም። ከራሳችን ከህሊናችንም ጋር ያጣላናል ማለት ነው። የሰው ልጅ ህይወት ሲኖር ላይግባባ ይችላል፣ ሊጋጭ ይችላል። የትኛውም ነገር ይጋጫል። ሰው ከእናቱም ይጋጫል። እንደሚጋጨው በመቻቻል በመተሳሰብ በፍቅር መፍታት የግድ ነው። ስጦታ ደግሞ ምንም ነው። ለእኔ በመጀመሪያ ደረጃ የማየው ነገር ይህ ቁሳዊ የሆነ ነገር አይደለም። የሰው ልጅ የሚተሳሰብ ከሆነ ልቡን ይሰጣል። ፍቅር መስጠት ከምንም በላይ ነው። ሌላው በሙሉ ቁስ ነው። ግን የሆነ ነገር በሚሰጠን ሰዓት ሴቶች ያው
ስጦታ በጣም እንወዳለን። እኔም ሴት እንደመሆነ ይመጣል ስጦታ ያስደስተናል። ለምን ምንም ትሁን ምንም አንድም ፍላወር ብትሆን ደስ ይለናል። ምክንያቱም ምንድነው እሱ ያስብልኛል ወይ ይወደኛል ወይ ያከብረኛል ወይ የሚል ነገር ይሰማናል። እና ከፍቅር የሚመነጭ ነው ባይዘው የስጦታ ማለት እና እኔ እንደማስበው እባካችሁ ሴት እህቶቼ ወንዶችን በሙሉ መፈረጅ ጥሩ አይደለም። ሌላው ደግሞ ከህሊናችንም ጋር የሚያግባባ ነገር አይደለም። ለራሳችን ዋጋ መስጠት አለብን። የራሳችን ወንዶችን አጣጥለን የሌሎች ሀገር ወንዶች ጥሩ እንደሆኑ መናገር ጥሩ አይደለም። ሌላው ማለት የምፈልገው ፈረንጅ ወንዶች በአንድ ላይ ሁላቸውም ጥሩ ናቸው ማለት አይደለም። ባለፈው ካያችሁ ሚዲያ ላይ እናትና ልጅ ጀርመን ሀገር ላይ የገደላት ሴት የወንድ ጓደኛው ወይም ቦይፍሬንዷ እንደሚባለው ነው ማለት ነው። እና ጥሩዎች እንዳሉ መጥፎዎችም አሉ። ከአበሻም ጥሩ እንዳለ መጥፎች አሉ ማለት ነው። ስለዚህ ስንፈርጅ ሚዛናዊ እንሁን፣ ሚዛናዊ እንሁን። እኔም አሁንም ቢሆን የሴቶች እህቶቼ መጎዳት እኔም አልፈልግም። በጣም ያመኛል፣ ያሳመመኛል። የሴቶች እህቶቼ ሲጎዱ፣ በተለይ ደግሞ አበሻ ወንዶቹ ሲጎዷቸው በጣም ነው የሚያመኝ። የእሷ መብት መጣስ የእኔም መብት መጣስ መስሎ ስለሚታየኝ እና ጀነራላይዝ አናድርግ። ክብር ለሚገባቸው ክብር እንስጥ። ፍቅር ለሚሰጣቸው ወይም ትክክለኛ አስተሳሰብ ያላቸው ወንዶች ክብር ብንሰጥ፣ ዋጋ ብንሰጥ ጥሩ ነው እላለሁ። ይሄ የሴት እህታችሁ ምክር ነው ማለት ነው። ሌላው ደግሞ እሱን በጣም ከልቤ በጣም አመሰግነዋለሁ። እኔ ስለ እሱ ሳስብ መግለጽ ያቅተኛል፣ ቃላቶች ያጥሩኛል። ይሄ ምንም ማለት አይደለም፣ ስለ ስጦታው ብቻ ሳይሆን ለእኔ ያለው ነገርና እኔ ለእሱ ያለኝ ነገር በጣም ውስጤ እርካታ ይሰማዋል ማለት ነው። እና እኔ ብዙ ማለት ባልፈልግም ውድ ባሌ፣ ልጅ፣ አባት ከምንም በላይ አመሰግንሃለሁ። ስለምታስብልኝ፣ ስለምትጨነቅልኝ ለአንተ ክብር አለኝ። ኑርልኝ እለዋለሁ። እናንተም እንድታመሰግኑልኝ በጣም እፈልጋለሁ። እና እኔ ሲያስደሰት ሴት እህታችሁ እኔ ስደሰት እናንተም እንደምትደሰቱ ነው ማለት የምፈልገው ይሄ ነው ማለት ነው። ሁላችንም ስጦታ ሲሰጠን ሴቶች ለምን ትንሽም ነገር ትሁን ያሰበልን ስለሚመስልን ደስ ይለናል ማለት ነው። በተለይ ከትዳር አጋራችን የሆነ ነገር ሲሰጠን ሲበረከትልን ደስ ይለናል። ይሄ ነገር ቆይቷል፣ ትንሽ አንድ ሁለት ወር ይሆናል። ይሄንን ሰርፕራይዝ በቃ ሁሌ ውስጤ ላይ ይመላለስ ነበር። ሁሌ ቪዲዮ ልስራ አለስራ እያልኩኝ ነበር። እና እኔ ከጀርባ ባመሰግነውም በእናንተ በቤተሰቦች ፊት ላመሰግነው እወዳለሁ። እና ክበርልኝ፣ ሰላም ብዝት ይበልልኝ። ውድ ባሌ በጣም እወድሃለሁ፣ አፈቅርሃለሁ። ሺህ ዓመት ኑርልኝ። የልጅ አባት ልል እወዳለሁ በእናንተ ፊት ማለት ነው። እና ይሄ ነው የምለው ማለት ነው። ወደ ሰርፕራይዙ ሲሄድ ሌላው የትኛውም ነገር ቢሆን የሰው ልጅ ስጦታ ውድ ስለሆነ ውድ ስላልሆነ አይደለም። በመጀመሪያ ደረጃ የሰው ልጅ ልቡ መስጠት ነው። ለእኔ ፍቅር ማለት ማሰብ፣ መጨነቅ፣ መተማመን የሚለው ነገር ሁላችንም ያግባባናል። ከዛ በኋላ ነው የሚመጣው የትኛውም ቁሳዊ የሆነ ነገር ከዛ የሚመጣ ነገር ነው። እና ባይዘው ወሬ አላብዛባችሁ፣ በጣም ደስ ብሎኛል። አመስግኛለሁ። ሁሌም ባመሰግን ሁሌም አመሰግነዋለሁ። ለዚህ ነገር ብቻ ሳይሆን ሁሌ ለሚያደርግልኝ ድጋፍ፣ ለሚጨነቅልኝ፣ ለሚያስብልኝ በጣም አከብረዋለሁ። ሌላው ደግሞ ወንዶች ወንድሞቼ፣ እባካችሁ ሚስቶቻችሁ ክብር ሊኖራችሁ ይገባል። የሰው ልጅ አይጋጭም አይደለም። እኛም እንደ ማንኛውም ሰው ልንጋጭ እንችላለን፣ ግን ባለመግባባት መሀል መግባባት ሁሉ እንዳለ በመቻቻል እናልፈዋለን ማለት ነው። እና መቻቻል ትልቅ ነገር ነው ለሰው ልጅ። ማንኛውም ሰው አብሮ ሲኖር እንደተለመደው ነው፣ ይጋጫል ማለት ነው። ምንም አዲስ ነገር የለውም፣ ግን ነገሮችን መፍታት መቻል ነው ትልቁ ብልህነት ማለት ነው፣ በእኔ ማለት ነው። እና እባካችሁ ወንዶች ለሚስቶቻችሁ ክብር ይኖራችሁ፣ ብሎም ደግሞ ሚስቶቻችሁን ለማስደሰት ምንም ትሁን ምንም፣ ሁሌም እኛ ሴቶች ትንሽ ነገር እንዲሆን ያስደስተናል። እና ሴት ልጅ ስጦታ ትወዳለች። ስጦታ ደግሞ የሰው ልጅ ያቀራርባል፣ ሀዲያ ያቀራርባል። እና ወንዶች አትዘንጉ በመዘንጋት እንጂ። የአበሻ ወንድ ክፉ ሆኖ ላይሆን ይችላል ማለት ሁሉንም መፈረጅ አልችልም። አሉ በጣም ጸያፍ የሆኑ ወንዶች፣ እነሱ ደግሞ የባልነት መስፈርት ያሟላሉ ብዬም አላስብም በግሌ ማለት ነው። እና
ባልናቸው ማለት አይቻልም። እነሱን ሳያካትት መልካም ወንዶች ለሚስቶቻቸው ክብር ያላቸው፣ ፍቅር ያላቸው፣ በምንም ይሁን በምንም ሚስቶቻቸው ማስደሰት የሚችሉ፣ ሚስቶቻቸው ማዳመጥ የሚፈልጉ ወንዶች አሉ። ለነሱ ትልቅ ክብር ይገባቸዋል ማለት እፈልጋለሁ። ዛሬ ስለተደሰትኩበት ነገር ከካሜራ ጀርባ ቢሆንም ያስደሰተኝ ነገር ስጦታዬን ላሳያችሁና እሱን ላመሰግነው ነው የመጣሁት። እንደነገርኳችሁ ክብር እና ምስጋና ከአላህ በታች ለሱ ነው። አላህን ይሄ ደግሞ የተሟላ ነገር እንኳን የሰው ልጅ ሙሉ አይደለም፣ የተሟላ ነገር ባይሆን ራሱ እንዲህ አይነት ነገር ላደረገልኝ አላህ ከልቤ አመሰግነዋለሁ። ወደ ቪዲዮ ስት ስጦታዬ ልከፍተው ነው። ስጦታዬ ደግሞ ላሳያችሁ፣ ስጦታዬ ምን እንደሆነ ባሳያችሁ፣ ይቺ ናት ማለት ነው። አይፎን ናት፣ አዲሷ ምርት ናት ማለት ነው። እንደምታዩት ይታያችኋል። ሰርፕራይዝ ያደረገኝ ይሄ ነው ማለት ነው። እንዴ ገልብጦ ነው መሰለ የሚያሳያቸው። እቺ ናት አይፎን አፕል ኢን ካሊፎርኒያ ይላል። 256 ጂቢ ነው ማለት ነው። ይህ አይፎን 12 ፕሮ ወይም አይፎን 12 ፕሮ የሚለው ነው። ይሄ ነው ማለት ነው። እና እቺ ናት ማለት ነው። እንዳያችሁት ገልብጭ ነው ያሳያችሁ። እቺ ናት ከፍቼ ግን ላሳያችሁ እወዳለሁ። አልተጠቀምኩትም ገና ነው ማለት ነው። አየዋለሁ። ካሜራው በጣም አሪፍ ነው ብዬ አስባለሁ። አሁን ያለው ምርት ነው አይፎን ማለት። እኔ ፍላጎቴ ይኸውላችሁ እቺ ናት ማለት ነው። እቺ ናት እና 256 ጂቢ ናት ማለት ነው። እቺ በሲልቨር ዋና በጥቁር ዋና ያለችው ማለት ነው። እና በጣም አይፎን እንደምወድ ያውቃል። ሁሌ አይፎን እላለሁ። አይፎን ደግሞ እስቲ የተሰማኝን ወይም የምፈልገውን አይነት ነገር ስለሰጠኝ እጅግ በጣም አመሰግነዋለሁ፣ ክበርልኝ እለዋለሁ። እና የምፈልገው ስልክ ነበር እና የምወደው ስልክ ነው። ባይዘ እኔ አይፎን እወደዋለሁ። ብዙ ሰዎች ሊሚትድ ነው ለአጠቃቀም ይከብዳል ይላሉ። እኔ ግን በጣም እወደዋለሁ ማለት ነው። እና ይሄ በጣም ቆንጆ ነገር ነው። በእርግጥ እኔ አሁን እየተጠቀምኩት አልተጠቀምኩትም፣ ኦልሞስት አሁን ወደ መጠቀሙ ነው የሚሄደው ማለት ነው። እና በጣም ደስ ብሎኛል። ደስታዬ ካስደሰታችሁ ላይክ ሼር በማድረግ አበረታቱኝ ውዶቼ። ሁላችንም አላህ በያለንበት አላህ ይጠብቀን። ቪዲዮ ከወደዳችሁት ላይክ ሼር አድርጉልኝ። ወዳችኋለሁ፣ አከብሯችኋለሁ ውዶቼ። የእኔ ደስታ የእናንተ ደስታ ነው ብዬ ስላመንኩኝ ወደ እናንተ ይዤው መጥቻለሁ። ቪዲዮኑ ባትጠቀሙበትም ደስ እንዳላችሁ ተስፋ አደርጋለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ባይ ባይ።